ሰላም እንዴት ናችሁ? በዛሬው ቪዲዮ ኢንተርኔት ዳውንሎድ ማናጀር ወይም አይዲኤምን ብዙዎቻችን የምንጠቀምበት የዳውንሎድ የማድረጊያ ሶፍትዌር ነው። ይህ ሶፍትዌር እንግዲህ ከአብዛኞቹ ዳውንሎደሮች ለየት የሚያደርገው እጅግ ፈጣን በሆነ መንገድ ቪዲዮዎችና ሶፍትዌሮችን ከተለያዩ ዌብሳይቶች ላይ በቀላሉ ዳውንሎድ ማድረግ የሚያስችለን ሶፍትዌር ነው ማለት ነው። እና ይህን ሶፍትዌር በቀላሉ ክራክ አድርገን ወይም ደግሞ ሬጂስትሬሽን ኪ ወይ ደግሞ ላይሰንስ ኪ ሳይጠይቀን እንዴት አድርገን መጠቀም እንደምንችል ለማየት እንሞክራለን ማለት ነው። አብረን እንቆይ። እሺ፣ ይሄንን ሶፍትዌር ለመጫን መጀመሪያ እዚህ ጋር የምታዩት Idm&related የሚል ሶፍትዌር አለ። እሱ ያስፈልገናል ማለት ነው። ይሄንን ለማግኘት አሁን ከምታዩት ቪዲዮ በታች ዳውንሎድ ሂር የሚል አለ። ከዛ ማግኘት ይችላላችሁ። ያን ሊንክ በቀላሉ ክሊክ በማድረግ ዳውንሎድ የምታደርጉበት ሊንክ ይወስዳችኋል ማለት ነው። ስለዚህ አሁን እንዴት ዳውንሎድ ማድረግ እንደምንችል እንመለከት። እዚህ ጋር እንደምታዩት መጀመሪያ ኤክስትራክት ማድረግ አለብን። ኤክስትራክት ሂር ይላል። ኦልሬዲ ኤክስትራክት ያደረኩት እኔ እዚህ ጋር አለ ማለት ነው። እዚህ ሶፍትዌር ውስጥ እንግዲህ ምን እናገኛለን? እዚህ ሶፍትዌር ውስጥ Idm&related የሚል አለ። ክሮም፣ ፋየርፎክስ እና Idm&patch የሚል። እነዚህ ሁለቱ የሚያስፈልጉን ክሮም እና ፋየርፎክስ ብራውዘሮች ናቸው። ይሄ ሶፍትዌር እንግዲህ ኢንቴግሬት የሚሆነው አሁን ከነገርኳችሁ ክሮም እና ፋየርፎክስ ከሚባሉ ብራውዘሮች ጋር ነው። እንደየቨርዥኑ ክራክ የማድረጊያው ዘዴ ስለሚለያይ እናንተ ስትጠቀሙ ኮምፒውተራችሁ ላይ ያለውን አይዲኤም እና ማን ነው ፋየርፎክስ እና ክሮም ሪሙቭ አድርጋችሁ እዚህ ጋር ያለውን ብትጭኑት ይመረጣል ማለት ነው። ስለዚህ አይዲኤም ደግሞ እዚህ ጋር ያለልን ማለት ነው። እሱ መጫን እንችላለን። ከዛ በፊት ግን መጀመሪያ ኮምፒውተራችን ላይ ይሄ አይዲኤም ወይ ደግሞ ኢንተርኔት ዳውንሎድ ማድረግ ካሁን በፊት አለማጫኑን ማረጋገጥ አለብን። ካሁን በፊት ተጭኖ ከሆነ ሪሙቭ ማድረግ ይኖርብናል ማለት ነው። ያንን ለማረጋገጥ ኮንትሮል ፓነል ጋር እንሄዳለን። እዚህ ፕሮግራምስ እንገባለን። ፕሮግራምስ ኤንድ ፊቸርስ እዚህ ጋር እንደምታዩት ኢንተርኔት ዳውንሎድ ተጭኗል ማለት ነው። ስለዚህ መጀመሪያ ሪሙቭ ማድረግ አለብኝ። ሪሙቭ ለማድረግ መጀመሪያ እዚህ ጋር ከፍቼው ከሆነ ኤግዚት ልበለው። ኤግዚት ተከፍቶ ያለ ሪሙቭ ስለማያደርግልኝ ማለት ነው። እዚህ ጋር መጣለው አንኢንስቶል ይለዋለሁ ማለት ነው። እሺ፣ ፉል ልበለው። አሁን ሪሙቭ እያደረግኩ ነው። እናንተ ኮምፒውተር ላይ ካሁን በፊት ተጭኖ ካልሆነ ይህን ማድረግ ያስፈልጋችሁም። ቀጥታ ወደ ቀጣዩ ስቴፕ አብረን እንሄዳለን ማለት ነው። ልክ ሪሙቭ ካደረግኩ በኋላ ኮምፒውተራችንን ሪስታርት ማድረግ አለባችሁ ነው የሚለን። ስለዚህ ሪስታርት እናደርጋለን ማለት ነው። ኮምፒውተራችንን እንዝጋውና ሪስታርት ካደረግኩት በኋላ ተመልሰን እንገናኛለን ማለት ነው። ተናል እንግዲህ ቅድም ሪሙቭ አድርገነዋል መጀመሪያ ተጭኖ የነበረውን አይዲኤም። አሁን ሙሉ በሙሉ ከኮምፒውተራችን ላይ ሪሙቭ መሆኑን ለማረጋገጥ ማይ ኮምፒውተር እንሄዳለን። ከዛ ሎካል ዲስክ ሲ፣ ከዛ ፕሮግራም ፋይልስ የሚል አለ። እሱን ክሊክ እናደርጋለን። እዛ ውስጥ መኖር የለበትም ኢንተርኔት ዳውንሎድ ማናጀር የሚለው መኖር የለበትም። አሁን እዚህ ብንመጣ እዚህ ጋር አለ። ካለ እናጠፋዋለን ማለት ራይት ክሊክ አድርገን ዴሊት ማለት አለብን ማለት ነው። ሙሉ በሙሉ መጥፋት አለበት። ያለዛ በኋላ ላይሰንሱን ክራክ ስናደርግ ያስቸግረናል ማለት ነው። አሁን ሙሉ በሙሉ ከኮምፒውተራችን አጥተነዋል ማለት ነው። ወደ መጫን ሂደት እንሄዳለን ማለት ነው። እዚህ እንመጣለን። Idm&patch የሚል አለ። yes ኔክስት ናት ሴቭ ተባሉት እዚህ ጋር ኔክስት። ይሄ ምንድነው? ዴስክቶፓችን ላይ ለክጫን ከጨረስነው በኋላ ሾርት ከት አይከን ኑሮ ይኖርልን። ኔክስት እንላለን። አሁንም ኔክስት ፊኒሽ እንለዋለን ማለት ነው። ጨረስን በኋላ አሁን ምንድነው እዚህ ጋር ልክ እንደጨረሳችሁ ነው ሜሴጅ ያመጣል። አንዳንዶች ብራውዘሮች ላይ ለምሳሌ ፋየርፎክስ ላይ በብዛት በራሱ ኢንቴግሬት ይሆናል ማለት ነው። አንዳንዶቹ ላይ ደግሞ በራሱ የማይሆንበት ሁኔታ አለ። እሱን አብረን እናያለን። ኦኬ እንበለው። አሁን ጭነን ከጨረስን በኋላ ምንድነው ማድረግ ያለብን?
ከመክፈታችን በፊት እንዲህ አይነት ሜሴጅ ይመጣል። እንዲህ አይነት ሬጂስተር አድርጉ ይለናል። ይሄን ሬጂስተር አድርጉ ወይ ደግሞ ላይሰንስ ኪ አስገቡ። ይሄ እንዳይመጣ እና ረጅም ጊዜ መጠቀም ማድረግ እንድንችል ነው ክራክ ማድረግ ያለብን። አሁን ለምሳሌ ኒድና ኢዲኤም ከፍተን ኦኬ አሁን አያስከፍተን፣ ምክንያቱም ላይሰንስ ኪ እየጠየቀን ነው። ይሄን እንዝጋው ተመልሶ ይመጣል። እንዝጋው። እዚህ ጋር መጣችሁ ብታዩት ሬጂስትሬሽን የሚላል። ሬጂስትሬሽን የሚለው አሁን ይጠይቀናል ማለት ነው፣ አክቲቭ እንደሆነ ነው። ስለዚህ ሬጂስትሬሽን እንዳይጠይቀን ማድረግ ነው የምንፈልገው። ይሄን እንዘጋና ከዚህም ኤግዚት እንለዋለን። ኤግዚት እንበለው፣ ከዚህ ኤግዚት አለው ማለት ነው። ስለዚህ ይሄን ላይሰንስ ኪ እንዳይጠይቀን ለማድረግ እዚህ እንመጣለን። አሁን ተመልሰን ይሄ ፓች የሚላል ፓች፣ ይሄንን አንቲቫይረስ ካላችሁ ይሄን ከማድረጋችሁ በፊት መጀመሪያ አንቲቫይረሳችሁን ዲሴብል ማድረግ ይመከራል። ምክንያቱም እንደ ቫይረስ ሊቆጥረው ስለሚችል ማለት ነው። አጋጣሚ ሆኖ የኔ አንቲቫይረስ ዲሴብልድ ነው እዚህ ጋር። ስለዚህ ይሄን ራይት ክሊክ አድርግና ራናስ አድሚኒስትሬተር አለው ማለት ነው። የስ ላለው አሁን ክራክ ላይ ያደርግልኝ ነው። አይዲኤም አፕዴት ቼክ ይለኛል። ኢኔብል ካልሆነ ኢኔብል አድርገዋለሁ። ከዛ ክራክ ለዋለሁ ማለት ነው። እዚህ ነው ክራክ። ይሄ የሚያስፈልገው ምንድነው እንግዲህ ላይሰንስ ኪ እንዳይጠይቀን ነው። ከጨረስን በኋላ ፊኒሽ እንለዋለን። አሁን ተመልሰን ሄደን እንክፈተው እስቲ። እዚህ ጋር አለ ከፈት ነው። ክሎዝ ለበላይነን አሁን ሬጂስትሬሽን የሚለውን ብናየው እንደምታዩት እዚህ ጋር አክቲቭ አይደለም፣ ጠፍቷል ማለት ነው። ስለዚህ ሬጂስትሬሽን አይጠይቀንም ማለት ነው። ይሄን ከጨረስን በኋላ እንግዲህ አሁን እንደየፍላጎታችን ሊያያ የምንጠቀመው ብሮሰር፣ አንዳንዶቻችን ሞዚላ ፋየርፎክስ፣ አንዳንዶቻችን ጉግል ክሮም እንጠቀም እንችላለን። አሁን ዛሬ ማሳያችሁ በሁለቱ በጉግል ክሮም እና በሞዚላ ፋየርፎክስ እንዴት አድርገን ኢንተግሬት ማድረግ እንደምንችል ነው። ስለዚህ እስቲ ሞዚላ ፋየርፎክስ ጋር መጀመሪያ እንሞክር። እሱን እንክፈተው። እዚህ ጋር አፕዴት ይለኛል። ይሄን ልዝጋው። እንዲህ ከመጣባችሁ አፕዴት ማድረግ የለባችሁም፣ ካንስል ለዋለሁ ማለት ነው። አሁን እዚህ ጋር ሪሊ ኢንተግሬት ሆኗል ወይ የሚለውን ቼክ ማድረግ አለብኝ። ያንን ለማድረግ ሞዚላ ፋየርፎክስ ነው እዚህ እመጣለሁ። ሜኑ የሚል አለ፣ እሱ ጋር ታች አዶን የሚል አለ። አዶን ክሊክ እናደርጋለን ማለት ነው። ከአዶን ላይ ኤክስቴንሽን የሚል አለ። ኤክስቴንሽን እሱን ስንነካው አይዲኤም የሚል የለም እዚህ ጋር እንደምታዩት። ስለዚህ ኢንተግሬት አልሆነም ማለት ነው። ይሄን ኢንተግሬት ለማድረግ ይሄ ቨርዥን አሁን የቅርብ ጊዜ ቨርዥን ስለሆነ ሞዚላ ፋየርፎክሱ የተለየ ነው ከድሮቹ። የድሮቹ ከሆነ አውቶማቲካሊ እዚህ ጋር ኢኔብል እና ዲሴብል የሚል ነገር ይመጣልና ኢኔብል እናደርጋለን። በዚህኛው ኬዝ ግን ኮምፒውተራችን ከኢንተርኔት ጋር ኮኔክት መሆን አለበት። እሱን ካረጋገጥን በኋላ እዚህ ጋር አይዲኤም ኢንቴግሬሽን ሞጁል ብለን እንጽፍና ሰርች እንላለን ማለት ነው። ሰርች እንጠብቀው። ሰርች እንለው እንደዚህ ይመጣልና ማለት ነው። እዚህ ጋር ኢንቴግሬሽን ሞጁል እሷን ክሊክ እናደርጋታለን ማለት ነው። እዚህ ጋር ክሊክ፣ ከዛ በኋላ አድ ቱ ፋየርፎክስ የሚል ነገር ይመጣል። አድ ቱ ፋየርፎክስ እንጠብቅ ትንሽ። አሁን ተመልሶ አድ ይለናል። አድ እንለዋለን ማለት ነው። አሁን ከሞዚላ ፋየርፎክሳችን ጋር ኢንተግሬት ሆኗል ማለት ነው። ኦኬ እንለዋለን። እሺ አሁን እስቲ እንሞክረው። እንዴት ነው የምንሞክረው? ለምሳሌ ዩቲዩብ ጋር እንሄድና ዳውንሎድ ለማድረግ እንሞክር። ዩቲዩብ ለምሳሌ ይሄን ቪዲዮ እንክፈተው። ኢንቴግሬትድ ነው ከሆነ እዚች ጋር ዳውንሎድ የሚል ምልክት ይመጣል ማለት ነው። ልክ ቪዲዮ መክፈት ሲጀምር ልክ እንደምታዩት እዚህ ጋር ማለት ነው። ስለዚህ አሁን በትክክል ከፋየርፎክሳችን ጋር ኢንተግሬት አድርገናል ማለት ነው። ይሄን ቪዲዮ ማውረድ ከፈለግን እዚህ ጋር ክሊክ አድርገን ማውረድ ነው ማለት ነው። ያው ማለት ነው። እንደምታዩት ፈጣን ነው። ይሄን ይመስላል እንግዲህ ከፋየርፎክስ ጋር ያለው። አንዳንዶቻችን ደግሞ ጉግል ክሮም እንጠቀም ሰዎች ካለን ይሄን ዝጋውና ጉግል ክሮም ደግሞ እንዴት ኢንተግሬት ማድረግ እንዳለብን አብረን እናያለን ማለት ነው። ጉግል ክሮም ልክፈተው። እንደዚሁ እዚህ እንመጣለን። ሞር ቱልስ ሚና ለክሮም ከሆነ
ከዛ ኤክስቴንሽንስ መጣለች እሷን ስንነካት አሁን ምንም አይነት ኤክስቴንሽን የለም ስለዚህ እዚህ ጋርም ደግሞ ጉግል ክሮምን ደግሞ ኢንቴግሬት ለማድረግ እንደሚያስፈልገን ወደ ቀጥታ ወደ ጉግል እንሄዳለን google.com እዛ እንገባለን እዚህ ጋር ይሄን እንጽፋለን chrome integration for IDM ብለን እንጽፋለን ማለት ነው ስንጽፍ እዚህ ጋር ጉግል ገብተን እቺ ሶስተኛዋ ወይ ደግሞ IDA I do not see IDM extension in Chrome እሷን ክሊክ እናደርጋታለን እሷን ክሊክ እናደርጋት ይሄ ነገር ይመጣልናል ከዛ እዚች ጋር Chrome Web Store የሚል አለ Chrome Web Store እሱን እንነካለን ማለት ነው እሱን ስንነካ አሁንም ልክ እንደቀድሙ add to Chrome የሚል ይመጣልናል ማለት ነው እሱን እንነካለን add to Chrome አሁንም add extension እንለዋለን ትንሽ እንጠብቀው ቼኪንግ እያለ ነው አሁን IDM integration module has been added to Chrome ስለዚህ ኢንቴግሬት አድርጎናል ማለት ነው ከዚህ በኋላ በክሮምም ዳውንሎድ ማድረግ እንችላለን ማለት ነው እሱን ለመሞከር እስቲ ወደ YouTube እንሂድ ቪዲዮ ብቻ ሳይሆን በነገራችን ላይ ሌሎች ሶፍትዌሮችንም ዶክመንቶችንም በዚህ በፈጣን መንገድ ማውረድ እንችላለን ማለት ነው እሱንም እንዴት ማድረግ እንደምንችል እንሞክራለን አብረን እዚህ ጋር ለምሳሌ እስቲ ይሄን ቪዲዮ ዳውንሎድ ለማድረግ ልሞክር ይሄው አሁንም ልክ እንደቀደው መጣልን ማለት ነው ዳውንሎድ ማድረግ እንችላለን ማለት ነው ዶክመንቶችን ከፈለግንም ለምሳሌ ጉግል ላይ ገብተን ለምሳሌ አሁን ማርኬቲንግ ከሆነ የምንፈልገው ማርኬቲንግ PDF ብንል ለምሳሌ ይሄ ይመጣልናል ማለት ነው ለምሳሌ ይሄኛውን PDF ላወርደው ዳውንሎድ ፉል ቴክስት ይለኛል ዳውንሎድ ብለው ቀጥታ በአይዲኤም ያወርድልኛል ማለት ነው እሺ ይሄው እንደምታዩት ማለት ነው እዚህ ጋር ዳውንሎድ ስለዚህ የዛሬ ቪዲዮ ይሄን ይመስላል